እንደዚህ እንደናታችን ባክሽ እኔ ቅባት አጥቺ ለጂ ነው እንዴ አለ እንዴ ነክ ሰላም አራቱ ልጆቼ ደህና ናቸው ዛሬ እንግዲህ ብሩክና ሃይሚ በአዲስ ቪዲዮ ጠብቁን ብለው ነበር። በብሩክ ቤት ማለት ነው። በብሩክ ቤት እንግዲህ ዛሬ መጥተዋል። እንግዲህ የሚገርም ቪዲዮ ነው ዛሬ የተሰራው። ሃይሚ ለመጨረሻ ጊዜ ብሩክን በጣም አስጨንቀዋለች ዛሬ ማለት ነው፣ እስከሚያልበው ድረስ ማለት ነው። እና ወደ መጨረሻ የመጨረሻ በቃ በጣም ከፈው። የእውነት ሃይሚ ዛሬ በጣም አስጨነቅሽው፣ በጣም ማለት ነው። አንዳንዴ እኮ እሱ ፕራንክ ሲያደርግሽ ብዙ አያስጨነቅሽም፣ እና እሷ ግን ዛሬ የመጨረሻ ነው ያስጨነቀችው። ብሩክ እንግዲህ ከሁል ጊዜውም በላይ ለየት ባለ መልኩ ነው ዛሬ ሃይሚን ሲያባብላት የነበር እና በቃ አልቅሷል ልበል፣ ወደ መጨረሻ ያለቀሰ ይመስለኛል። ፕራንኩ በጣም ፈታኝ ነው። እንግዲህ እሷም ልትፈትንበት የፈለገችውን ፓርት አይታችኋል ብዬ አስባለሁ። እንግዲህ ሃይሚ ከሀገር ልወጣ ነው፣ ከጓደኛም ከምንም ከቤተሰብም ከሁሉ ነገር ርቄ መኖር እፈልጋለሁ፣ ከአንተ ጋር መኖር ነው የምፈልገው። ስለዚህ የምትወደኝ ከሆነ ይዘኸኝ ጥፋ፣ ያለዚያ ግን በቃ ከዚህ በኋላ በማደርጋቸው ነገሮች ሁሉ ሳትነግርኝ ስላልከኝ ይሄው ዛሬ ነገርኩህ። ባለፈው እኔ ሳልነግር ስጣፋ ተቆጥተህ ነበር። አሁን ድጋሚ ብጣፋ ግን እንዳትቆጣኝ። ስለዚህ እየነገርኩ ያለው አንተ የምትወደኝ የምታከብረኝ ከሆነ አብረን እንጥፋ፣ ያለዚያ ግን ከጓደኞች ጋር መኖር ትፈልጋለህ። እኔ ከማንም ጋር መኖር አልፈልግም፣ ብቻዬን መኖር ነው የምፈልግ። እንዲሁም ከአገር ቀይሬ ከአገር ወጥቼ ነው መኖር የምፈልግ ብላ እንግዲህ ብሩክን አስጨንቀዋለች። በዚህ መሀልም የተፈጠረውን አይታችኋል ብዬ አስባለሁ። ብሩክ አሳዝኖኛል እውነት ለመናገር በጣም ነው ያስጨነቀችው። ማለት በድንገት ከሀገር እንውጣ ሲባል በጣም ከባድ ነው ይሄ ለማንም ማለት ነው። በዚህ መሀል ብሩክ ምን ብሎ ይወስናል? መወሰን አይችልም ይህን ነገር ማለት ነው። እኔ መጀመሪያ ቃል አስገብተዋለች፣ እሺ ብሏታል። ምንም ነገር እኔ የምችለው ከሆነ እሺ ብሏታል። ነገር ግን ይሄ ደግሞ ከአቅሙ በላይ ነው። ማለት ቤተሰብ አለ ምን አለ፣ ዝም ብሎ የሰው ልጅ ተይዞ አይጠፋም ብሩክ ማለት ነው። ከአንዴም ሁለቴም በዚህ ጉዳይ ሃይሚ ፕራንክ አድርገዋለች። በፍጹም በፍጹም በጣም ስነ ስርዓት ያለው ነው፣ ለቤተሰብ ክብር ያለው ነው ስላችሁ እንዴት ነው አንቺን ይዤሽ የምጠፋ? ቤተሰብ ምን ይሉኛል? እኔ እኮ ወንድ ነኝ። ወንድ ልጅ ባገኘው አጋጣሚ ያድራል። ምን ይላል? ዱርዬ ነውም ተብሎ ሊሰየም ይችላል። ግን እኔ አንቺ ሴት ስለሆንሽ ብዙ ቻሌንጅ አለው። እንዴት ነው ይዤሽ የምጠፋ? ለመዝናናት ከሆነ ሐዋሳ ረዘም ያለ ጊዜ ወስደን ሄደን መዝናናት እንችላለን። አብረን ለመኖር ግን ከባድ ነው። ቤተሰብ ምን ይላል? ምን እያሰብሽ ነው አንቺ ብሎ ከአንዴም ሁለቴ ይዘኸኝ ጥፋ ስትለው፣ አንዴ ትዝ ይላችሁ ከሆነ ሀብታም ለሀብታም ሊድሩኝ ነው ያለዚያ ይዘኸኝ ጥፋ የሚል ፕራንክ አድርገው ነበር። እና ዛሬም ደገመችው ማለት ነው። የብሩክን ይወደኛል አይወደኝም የሚለውን ለማስጨነቅ ፈልጋ ነበረ። ብሩክ ፈተናውን በሚገባ ነው እየተወጣ ያለው ማለት ነው። አንድ ሰው እኮ አስተሳሰቡ መልካም ካሰበ መንገዱ ቀና ከሆነ በምንም ፈተና ያልፋልና ሁል ጊዜ ፕራንክ ታደርገዋለች ሃይሚ ማለት ነው። በጣም ፈታኝ ፕራንክ ነው የምታደርገው። እሱ ግን ፈተናውን ያልፈዋል። ለምን? በአግባቡ ስለሚሄድ በስነ ስርዓትም በቃ በስነ ስርዓትም ያደገ ስለሆነ ሁሉ ነገር ጠንቅቆ ስለሚያውቅ ዝም ብሎ ሰው ብድግ ብሎ አይጠፋም። እንዴት ነው ይዤሽ የምጠፋ? ለእኔ እኮ ኖርማል ነው፣ ቀላል ነው። ግን ቤተሰብ ምን ይላል? እኔና አንቺ ምንድናቸው ብለው ቤተሰብ ያስባል። እንዴት ነው ይዤሽ እንዴት ነው ይዤሽ የምጠፋ እያለ ከአንዴም ሁለቴም ፈተናውን አልፏል። በሚገባ መልሱን ነው የመለሰላት። እና በዚሁ አጋጣሚ ብሩክን ሳላደንቀው አላልፍም። በጣም ደስ በሚል ሁኔታ ምንድነው የከፋሽ? ምንድን አተሽ ነው ንገረኝ እያለ በትህትና ነው ሲጠይቃት የነበረ ማለት ነው። ዛሬ አይታችኋል። እና እሷ ደግሞ ያው ለማስጨነቅ ስለሆነ ያለ የሌለውን ነበር እያለች ስትል የነበር። እንግዲህ ፕራንክ ስታደርግ ሃይሚ አላደለ ለማሳመን ነው የምትሞክረው። ሪል እንዳልሆነ መግቢያ ላይ ሰርታለች። ያ ማለት ብሩክን ፕራንክ ላደርገው ነው ላስጨንቀው ነው ብላ የመግቢያ ቪዲዮ ስለምሰራ እኔ በጣም ነው ሃይሚን መወዳት የእውነት ያኔ ኦኬ መሆኑን ቪዲዮን አይተን በደስታ ነው የምንጨርሰው ማለት ነው። እና አንዳንድ ቪዲዮ ደግሞ ምንም የመግቢያ ቪዲዮ ሳይሰሩ ድፍን ያለ ሲሆን ያስደነግጣል ተመልካች ራሱ ማለት ነው።
እና ብሩክና ሃይሚ አንዳንድ የሚሰሩት ቪዲዮ በጣም ነው ማለት በቃ የሚሰሩት ለተመልካች ክብር አላቸው እንትን ይላሉ ይናገራሉ የመግቢያ ቪዲዮ ይሰራሉ ማለት ነው እና ዛሬ ብሩክን በጣም አስጨንቀዋለች የመጨረሻ አትወደኝም ወይ ብለዋለች እኔ በጣም ነው የምወድሽ ለምንድን ነው የማልወድሽ የማልወድሽ ቢሆን ለምንድን ነው ከዚህ ቆም የምከራከር እውነቱን ነው በጣም እስኪ ቤተሰብ አንድ ነገር ልጠይቃችሁ እስከ ዛሬ ድረስ ማለት ነው ሃይሚ አንድ ነገር አድርግ ብላ ያዘዘችው ነገር በሙሉ ብሩክ ያደርጋል ማለት ነው ኢቭን እንኳን የማይችለውን ጸጉሬን ካልሰርኸኝ ታንጌ ይሞታለሁ ብላ ጸጉሯን እንኳን ሰርቷታል በማይችለው ማለት ነው ዛሬ ደግሞ ሲገናኙ አይታችኋል የሆነ ፊቷ ላይ ክሬም ይሆን አይደል ነው ለምን እንደሆነ ብቻ ወይ ክሬም ብቻ አይደለ እኔ ክሬም አጥቼ አንቺ ክሬሙ በስቶብሻል የፊትሽ ቅባት በስቷል አይደልና ጥርግርግ አርጎ እጄን ታጠፉበት እያለ ሲቀልድ ነበር ይሄ ያላቸው ሪሌሽንሺፕ የሚያንጸባርቅ ነው ማለት ነውና አሁን በጣም ሞር ተቀራርበዋል ነው ብዬ ነው ማስበውና ሲቀጥል ደግሞ ልጅ ደና ነው ወይ ከሁለት ወር በፊት የሁለት ወር እርጉዝ ነኝ ብለሽ ነበር ልጅ ደና ነው ወይ ያለ ዛሬ ጦሽ ብዬ ለማት ብሩክ ምን አስበ ነው በነፋስ ነው እንዴ ያለሽ ነበር እሷም እውነቷን ነው እና የውለ ቀልድ እንደሆነ ይገባኛል ብቻ ግን ደስ የሚል ቪዲዮ ነው ዛሬ ያሳለፉት ግን እውነት ለመናገር ብሩክን ሳላደንቀው አላለፍ ማለት በቃ በስነ ስርዓት ለሚመጣበት ፈተና ለሚመጣበት ፕራንክ ሁሉ እንደ ሪል አድርጎ ማለት እውነቱን ነው የሚናገረው በጣም መሆንም ያለበት ማለት ነው ኢቭን እንኳን ይዘህኝ ጥፋ ብለሽ ከቆረጥሽ ለቤተሰቦች ያሳውቂና በኔ በኩል ችግር የለም ለእናቴ እነግራታለሁ ነው ያለ ባለፈው ማለት ነውና እኔ እንጃ ሁለታቸው አንድ ቢሆኑ ምርጥ ጥንዶች ቢሆኑና እስከ መጨረሻው አብረው ቢዘልቁ አንዳንዴ እኔ ብሩክና ሃይሚ የተገናኙበት ቀን ምን የተባረከሽ ቀንና ስላለ እውነቴን ነው የምላችሁ እንግዲህ ሃይሚንና ብሩክን ያገናኛቸው እነማን ናቸው ወይና ሙቪ ሌላ ማን አለ እነሱ ናቸው ያገናኙቸው ብዬ አስባለሁና ያቺ ቀን የተባረከሽ ቀን እንደውም ቢያከብሯት ደስ ይለኛል ማለት ነው ለክ እንደ 100,000 አንድ በአመት አንዴ ቢያከብሯት ያቺን ቀን ደስ ይለኛል በጣም ምርጥ ቀን ናት ሁለታቸው የተዋወቁበት የተገናኙበትና ተውቃቸው ከዛ በፊትም ቢሆን ግን ሞር የተገናኙት ከዛ በኋላ ነው ቪዲዮ አብረው እንዲሰሩ የተደረገው ማለት ነውና ብቻ ሃይሚ እንግዲህ ያው ይሄን ያረጋችበት ምክንያት እኔ በቃ እሱ ያለው ለኔ ይወደኛል አይወደኝም የሚለው ለመገመትና በቃ ጓደኞችን ተዋቸው ብዬ ለማናደድ ነው እንጂ ለሌላ ነገር አይደለም ብቻ እሷ ራሱ ማለት ፈተናውን በሚገባ ሲወጣ ደስ ነው ያላትና እሷ ራሱ በጣም ደስ ብሏት በቃ እኔ የምወድህ እኮ በመክንያት ነው ብላለችና ልክ ነሽ በጣም እድለኛ ነሽ አንቺ ራስሽ ማለት ነው ሃይሚ እድለኛ ናት ብሩክን የመሰለ ማለት በቃ አለ አይደለም ላድርግ ብላ በመትለው አንዳንድ ስተቶች ነገር ይሄ ነገር ትክክል አይደለም ፕራንክም ቢሆን ይሄ ነገር ትክክል አይደለም ሃይሚ ታይ ልክ አይደለሽም ምን ሆነሽ ነው ብሎ መክሮ ነው የሚመለሳት ማለት ነው ነገሩ ፕራንክም ቢሆን ማለት ነውና ብቻ የዛሬው ቪዲዮ እንደገና ደግሞ ሃይሚና ብሩክም ያሉበትን የፍቅር ሁኔታ በጣም አለ አይደለ ባሪፉ ነው ዛሬ ዋለት ማለት ነው በቃ ማለት አንተ ምትወደኝ ቢሆን እሺ ብለኝ ዘይት ተጣፋ ነበር ስለማትወደኝ ነው ስትለው እንዴት ነው ማልወድሽ እኔ በጣም ነው የምወድሽ ሞናሽ ነው እንደዚህ የምትወኘው ምናምን ይያለ የመጨረሻ ተናዶ ነበር እውነት ለመናገር የመጨረሻ ነው ያስጨነቀችው ማለት ነው እንግዲህ ብድሩን ደሞ ጠብቂ አንድ ቀን አይሚ ብሩክ ብዙ አይጨክልብሽም ባንቺ ግን ብሩክ እንጂ ፕራንክ ጠብቂ ከሀሰን ጋር ሆኖ አንድ ቀን ይጫወቱብሻል ብዬ አስባለሁና ሃይሚ ግን በጣም እንጃ እንዴት ከየት እንደምታመጣው ሐሳቡን እና ደግሞ ሃይሚ ዛሬ ራሱ ጧት ቪዲዮ ሰሰራ አታናገረው ያለው ትንሽ ከሳ ብላለች እውነት ለመናገርና ገርጣ ብላለች ከሚባለው በላይ ማለት ነው ማለት እንዲው ለቪዲዮ ማሟያ ብዬ አውቄ ብሩክ ወፍሯል ሃይሚ ከስታለች እያልኩኝ ነበር እንጂ በትክክል ሃይሚ ከስታለች እንግዲህ አይ ዶንት ኖ ያው ጠፍታም ስለነበረ ይሆናል እንግዲህ ሐሳቦችም ስለነበሩ እሷም ተናግራለች የማያልፍ ነገር የለም አልፏል ደስታም ያልፋል አንዴ ሳለቅስ አንዴ ስስቅ ነው ብላለችና
በጣም መጥፎ ጊዜ እንዳሳለፈች ነው እኛም የሰማነው። እና እንግዲህ እግዚአብሔር ሀይሚዬ ያበርታሽ፣ ፈጣሪ ከአንቺ ጋር ይሁን። አይዞሽ የኔ ውድ፣ ማያልፍ ቀን የለም። እኛ ሰዎች በምድር ስንኖር በጣም ብዙ ፈተና አለ። ስለዚህ እንግዲህ አይዞሽ ብቻ። ዛሬ ብሩክ በጣም እንዴት ነው እንደዚህ እያረገ ነበረ ሲያጽናናት የነበረው። ምን ሆነሽ ነው? ልክ አይደለም ፊትሽ ምናምን ምናምን እያለ በቃ መጨረሻ ላይ ግን ሲጨልል አንተን ላጨልል ነው እንጂ አውቄ ነው ብላ ስትነግረው በቃ ማመን አቅቶት ነበር። እና ብቻ ዛሬ ደስ የሚል ቪዲዮ ነው የሰሩት። እኔ የምለው ቢኖር ፈጣሪ አይለያችሁ፣ አንድ ያድርጋችሁ፣ ሰላማችሁን ያብዛላችሁ።